سلام سلام تينا استلن يتوددعشو يشجر تامس بيتسبوش عندما نلاشو يلتو يمرجاك نيتاشن النوت جمرة مقابيتا ولت سلطة عرب ولت شي أسرا مستمتا مرت بمراجات نقراشن تكتاوشون عبيتو قدوش ناس دمتاشو على يتيبيا اگر مكلاك اسراويت تقلاي تاماجورشم فيلد مارشال برهانو جولا لكلل يلي يوالا زاجوشنا يدننت بيرو مريوش كاج انتزاز ماستر الفاتح تسامتوال يكلل يوالوش اندفرستو سنوال مسانون تكتلو يتلايو تكاموش يتنسو يغنالو بمراجات نقراشن يمن ناس دمتاشو على بهولت تامتو يسمن يتيبيا تورنت كيتيبيا منغستغون قومو سيواغو سيواغو ينبرونا ሲታገሉ ነበርው እና ጀነራል ተፈራማሙ አቶ ዮሐንስ ቦያለው በቁመሰር ላይ በሚገኙበት በዚህ ሰዓት የህዋ ታጣቂዎች አዛዦች በአዲስ አበባ የተለያዩ ቦታዎች በነጻነት የተንቀሳቀሱ ምክክሮችን ውይይቶችን ያካሂዱ መሆናቸው ቅሬታን አስነስተዋል። በነዚህ ጉዳዮች ላይ የተሰሙ ሐሳቦች ምንድናቸው? የመረጃ ቀኝታችን ይመለከታችኋል እንደሰለመደው የሰማችሁን አብራችሁ እንድትቆዩ ይዞትራ ክብሮታይ ግብዣችን ነው። ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ ወዳጅነታችሁን አጠናክሩ ይዞትራ ክብሮታይ ግብዣችን ነው ወደ ጉዳያችን እናምራችሁ። በአዘኑ ሳምንት መጀመሪያ የኢትዮጵያ ሀገር መከላከያ ሰራዊት ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአዲስ አበባ የኢትዮጵያ ሁሉንም ክልሎች የልዩ ኃይል አዛዦችና የደህንነት ቢሮ ኃላፊዎችን ሰብስበው ቀጭን ትዕዛዝ ማስተላለፋቸውን ሰምተናል። ፊልድ ማርሻል ብርሃኑ ጁላ ከኢትዮጵያ መንግስት በተሰጠው ትዕዛዝ መሰረት የክልል ልዩ ኃይሎች ሊፈርሱ ከወዲሁ ዝግጅት እየተደረገ በመሆኑ ለኢትዮጵያ ሀገር መከላከያ ሰራዊት የልዩ ኃይሎችን አቅም የሚመለከቱ መረጃዎችን እንዲያቀርቡ ማዘዛቸው ነው የተሰማው። ፊልድ ማርሻል ብርሃኑ ጁላ ለክልል ልዩ ኃይሎች አዛዦችና እንደዚሁም ለሰላም እና ደህንነት መሪዎች ወይንም ለደህንነት ቁንጮዎች ያስተላለፉት መመሪያ የየክልሉ ልዩ ኃይሎችን ቁጥር ትጥቆችን አቋሞችን እንደዚሁም የውጊያ አቅሞችን በተመለከተ መረጃዎችን አጠናቅረው እንዲያቀርቡ የሚመለከት ነው ተብሏል። የክልል ልዩ ኃይሎች ፈርሰው ወደ ፌደራል የጸጥታ ኃይሎች ወደ ሀገር መከላከያ ሰራዊት ወደ ፌደራል ፖሊስ እንደዚሁም ገሚሶቹ ደግሞ የሲቪል ኑሮ እንዲኖሩ መበተን አለባቸው የሚል ትዕዛዝ ከኢትዮጵያ መንግስት በተለይም በብልጽግና ፓርቲ አማካኝነት በተነሳ ሐሳብ ውሳኔ እንደተላለፈ የተሰማ ሲሆን የኢትዮጵያን ክልሎች ልዩ ኃይል የሚመሩ እንደዚሁም የደህንነት ቢሮዎችን በበላይነት የሚያስተዳድሩ አመራሮች በአዲስ አበባ ተሰብስበው ይህንን የፊልድ ማርሻል ብርሃኑ ጁላን ትዕዛዝ ተቀብለው ወደ የክልሎቻቸው እንደሄዱ ነው የመረጃ ምንጮቻችን ያጋሩ። የየክልሎችን ልዩ ኃይሎች ለማፍረስ በሚደረገው ዝግጅት ከወዲሁ የታጠቋቸውን የጦር መሳሪያዎች ያሰለጥኗቸውን ወታደሮች ቁጥር ለሀገር መከላከያ ሰራዊት ካሳወቁ በኋላ የዲሞብላይዜሽን ወንም የምበተንና ወደ ሀገሪቱ ብሔራዊ ጦር የመቀላቀል ሂደቱ ቀጣይ ስራ ይሆናል ተብሎ ነው እየተጠበቀ የሚገኘው። የመረጃ ከተሰማ በኋላ ከተለያዩ ወገኖች ተቃውሞችና ቅሬታዎች እየቀረቡ ይገኛሉ። በዋናነት ከወደ አማራ ክልል የተሰማው የተቃውሞ ድምጾች እንደሚያሰሙት ከሆነ የልዩ ኃይሎች እንዲፈርሱ መወሰኑ ምናልባትም ከዚህ ቀደም በነበሩ ጦርነቶች ያረፉ የደም አሻራዎችን የመፋቅ ያልተጠናበት አሰራር ነው የሚል ይገኝበታል። የልዩ ኃይሎች እንዲፈርሱ መወሰኑ ጊዜውን የጠበቀ አካሄድ አይደለም የሚሉት እነዚህ ተቃዋሚዎቹ በመጀመሪያ ደረጃ በብሔር ላይ ተመሰረተው የኢትዮጵያ ህገ መንግስት ያዋቀራቸው የኢትዮጵያ ክልሎች ቀድሞ መፍረስ አለባቸው፣ ከዚያም ለክልሎቹ የህዝባቸውን ደህንነትና ስጋት እንዲከላከሉ በህግ የተቀመጠላቸው የልዩ ኃይልና ሌሎች የጸጥታ ተቋማት እንዲፈርሱ መደረግ ይገባዋል ሲሉ የቅደም ተከተል ጥያቄም ያነሱ አሉበት። አሁንም የማንነት የጥቃት እንደዚሁም የጎረቤት ሀገራት ወረራ የሚያሰጋቸው የኢትዮጵያ ክልሎች አሉ። እነዚህ ክልሎች ከሞላ ጎደል ጥቃቶችንና ስጋቶችን እየተከላከሉ የሚገኙት በክልል ደረጃ በተዋቀሩ የልዩ ኃይል ስርዓቶች አማካኝነት ነው። ለዚህ ደግሞ የአማራ፣ የሶማሌና የጋምቤላ ክልሎች ይጠቀሳሉ ባናቸው። እነዚህ ክልሎች የተደቀነባቸው የማንነት የጥቃትና የጎረቤት ሀገራት ወረራ ሙሉ በሙሉ ባልተቀረፈበት መልኩ ለፌደራሉ ጦር ስርዓት በአጋዥነት ያገለግላሉ ተብለው የሚጠበቁት የክልል ልዩ ኃይሎች እንዲፈርሱ መወሰኑ ያልተጠና እንደዚሁም ጊዜውን ያልጠበቀ አሰራር ነው በሚል ከወዲሁ መረጃውን የተቃወሙት ጥቂቶች አይደሉም። የመረጃ ቀኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። የኢትዮጵያ ደህንነት ቢሮ በትላንትናው ምሽት ያወጣውን ማስጠንቀቂያ የሚመለከት ነው። የደህንነት ቢሮ ማስጠንቀቂያ መንግስት እንደ ብሔራዊ ደህንነት ስጋት የሚመለከተው አደገኛ ኔትወርክን ለመበጠስ የታለመ ቅድመ ማስጠንቀቂያ ነው ተብሎለታል። የብሔራዊ መረጃና ደህንነት አገልግሎት እንደዚሁም ብሔራዊ ባንክ በህገወጥ ምንዛሬና የገንዘብ ዝውውር ተዋናዮችን በጥናት በመለየት ቀጣይ እርምጃ እንደሚወስዱ ነው ያስጠነቀቁት። የደህንነት መስሪያ ቤቱ ለመገናኛ ብዙሃን በበተነው መግለጫ እንዳስታወቀው የብሔራዊ ባንክ ገዢ፣ የኢትዮጵያ ንግድ ባንክ ፕሬዚዳንት፣ የተለያዩ የመንግስት ተቋማት የስራ ኃላፊዎች፣ ኮሚሽነሮች እንደዚሁም የደህንነትና ጸጥታ ተቋማት ኃላፊዎች በተሳተፉበት የውይይት መድረክ የቀረበን ጥናት በመመርኮዝ በዘርፉ ያሉትን ችግሮች እንደዚሁም የተለያዩ የውጭ ሀገራትን ተሞክሮ ጭምር በጥልቀት የዳሰሰ ነበር ብለዋል። የጥናቱን ግኝቶች መነሻ በማድረግ ህገወጥ የውጭ ምንዛሬና የገንዘብ ዝውውርን ሰንሰለት ለመበጠስ እንደዚሁም የድርጊቱ ተዋናዮች ላይ እርምጃ ለመውሰድ የሚያስችል የፖሊሲ የስርዓትና የተጠያቂነት መፍትሄዎችን የሚጠቁሙ ምክረ ሀሳቦችን እንደዚሁም በቀጠል ሊወሰዱ የሚገባቸውን ህግና አስተዳደራዊ እርምጃዎችንም ያመላከተ ነው ተብሏል።
በጥናቱ ህገወጥ የገንዘብ ዝውውርና ህገወጥ የውጭ ምንዛሬ ገበያዎች የሀገርን ኢኮኖሚ በማዳከም የኑሮ ውድነትን በማናርና ሙስና በማስፋፋት ሀገርን ለከፍ አደጋ እያጋለጡ እንደሚገኙ ተረጋግጧል ባይ ነው። በህገወጥ ተግባራቱ መንግስትና የግል ተቋማት አመራሮችና ባለሙያዎች እንደዚሁም የውጭ ሀገር ዜጎች ጭምር የሚሳተፉ መሆኑን የጠቆመው ጥናቱ ከውጭ ሀገራት እስከ መሃል ሀገር የተዘረጋው ህገወጥ የጥቅም ትስስር በደላሎች፣ በድርጅቶች፣ በኩባንያዎችና በባንክ ስርዓቱም ጭምር እንደሚደገፍ አመልክቷል። ይህ ደግሞ በኢትዮጵያ እየታየ ያለው ቅጥ ያጣ የዋጋ ንረትና ማህበራዊ ችግር አንዱ ቁልፍ ምክንያት ነው ሲሉ አረጋግጠዋል። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራሉ ተመስገን ጥሩነህ እንዳሉት ህገወጥ የገንዘብ ዝውውርና ህገወጥ የውጭ ምንዛሬ ንግድን የሀገርን ህልውናና የህዝብን ጥቅም እየተፈታተነ ያለ ብሔራዊ አደጋ መሆኑን በመረዳት አገልግሎት መስሪያ ቤቱ በልዩ ትኩረት እየሰራ ይገኛል ብለዋል። ችግሩን ከመሰረቱ ለመፍታት በሚደረገው ጥረት ውስጥ ሁሉም መንግስትና መንግስት ያልሆኑ ተቋማት፣ የንግዱ ማህበረሰብና ህዝቡ በትብብርና በቅንጅት መስራት አለባቸውም ሲሉ አሳስበዋል። በጥናቱ የተለዩና ችግሩ በስፋት በሚስተዋልባቸው አካባቢዎች ተቋማትና ግለሰቦች ላይ እርምጃ በቀጣይነት እንወስዳለን ሲሉ ነው ያስጠነቀቁት። ህገወጥነትን በመቆጣጠር የሀገርና የህዝብን ህልውና በመታደግ ትግል ውስጥ የጸጥታና የደህንነት ተቋማት፣ የፋይናንስ ተቋማት፣ የህግ አካላትና ጉዳይ የሚመለከታቸው የህብረተሰብ ክፍሎች በሙሉ ተቀናጅተውና ተናበው ሊሰሩ እንደሚገባም አቶ ተመስገን ጥሩነህ አሳስበዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በበኩላቸው ህገወጥ የገንዘብ ዝውውርና ህገወጥ የውጭ ምንዛሬ ንግድ ባንኩ የዋጋ ንረትን ለመቆጣጠር እንደዚሁም የውጭ ምንዛሬ ግኝቶችን በአግባቡ ለማስተዳደር እንዳይቻል እንቅፋት ሆኖብኛል ብለዋል። ችግሩን ከመሰረቱ ለመፍታት ጥረት እየተደረገ መሆኑን የገለጹት የባንኩ ገዢ የውጭ ምንዛሬ ብቻ ሳይሆን የብር እንቅስቃሴውም ከባንክ ስርዓት ውጪ በመዘዋወር ላልተፈለገ ዓላማ እየዋለ መሆኑ ተደርሶበታል። የብሔራዊ ባንክ ገዢው አክለውም በርካታ የብር ኖቶችን ከባንክ ስርዓት ውጪ በማንቀሳቀስ ላልተፈለገ ዓላማ በሚያወሉ ወንጀለኞች ላይ እርምጃ እንወስዳለን ሲሉ ነው የተናገሩት። የዕለቱ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። የተወደዳችሁ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።